ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ምርጥ የቀረፋ ዳቦ ወይም ሲናመን ሮል ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የቀረፋውን ዳቦ ወይም ሲናመን ሮሉን ለማዘጋጀት የሚያስፈልገን 4 ኩባያ የዳቦ ዱቄት፣ 2 እንቁላል፣ 1 ኩባያ ሞቅ ያለ ወተት፣ ግማሽ ኩባያ ቅቤ፣ ሩብ ኩባያ ዘይት፣ 1 የሾርባ ማንኪያ እርሾ፣ ሩብ የሻይ ማንኪያ ጨውና ግማሽ ኩባያ ስኳር ናቸው። በመናቦካበት እቃ ላይ ሞቅ ያለውን ወተት፣ ቅቤውን አቅልጬ ነው ያስገባሁት። ዘይቱን፣ ጨውን፣ ስኳሩንና እርሾን እናስገባና ኩፍ እስኪልልን እንጠብቃለን። እርሾ ልክ እንደዚህ ኩፍ ሲልልን ያዘጋጀነውን እንቁላሎቹንና ዱቄቱን እናስገባና እናቦካዋለን። ሊጡን እሽት አድርገን ካቦካን በኋላ ኩፍ እንዲልልን ሞቅ ያለ ቦታ ላይ እናስቀምጠዋለን። አሁን ደግሞ ለውስጠኛው የዳቦ ክፍል የሚሆነውን እናዘጋጃለን። 2 የሾርባ ማንኪያ ቅቤ አለኝ፣ 1 የሾርባ ማንኪያ የቀረፋ ዱቄትና 1 ኩባያ ቡኒው ስኳር። ሁሉንም ልክ እንደዚህ በደንብ እናዋህዳቸዋለን ወደ ሊጡ ላይ ከማድረጋችን በፊት። ሊጡ በ1 ሰዓት ውስጥ እንደዚህ ኩፍ ብሏል። ሊጡን ጠረጴዛ ላይ አድርግና ለመጠቅለል እንዲመቸኝ አድርጌ አስተካክለዋለሁ። ሊጡን ልክ እንደዚህ ካስተካከልኩት በኋላ ከላዩ ላይ ያዘጋጀሁትን የቀረፋውን የቅቤውንና የስኳሩን ውህድ አረግበታለሁ። አሁን ደግሞ ሊጡን እንጠቀልልና 8 ቦታ እንቆርጠዋለን። የቆረጥነው ሊጥ የምንጋግርበት እቃ ላይ እናደርግና ኩፍ እስኪልልን ድረስ ሸፍነን ሞቅ ያለ ቦታ ላይ እናስቀምጠዋለን። ልክ እንደዚህ ኩፍ ካለልን በኋላ ወደ ኦቭን ከማስገባታችን በፊት ከላዩ ላይ ቅቤ እንቀባዋለን። በቅቤ ፋንታ ወተትን መጠቀም እንችላለን ወይም ምንም አለማድረግም ይቻላል። ከዛም ኦቭናችንን 375 ወይም 190 አድርገን ከ30 እስከ 40 ባለው ደቂቃ ውስጥ እናበስለዋለን። አሁን ደግሞ ከላይ ላይ ማደርገውን ማጣፈጫውን አዘጋጃለሁ። 1 ኩባያ ዱቄቱ ስኳር፣ 3 የሾርባ ማንኪያ ወተትና 1 የሻይ ማንኪያ ቫኒላ አድርግና አዋህዳቸዋለሁ። የኔ በ35 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል። ትንሽ ቀዝቀዝ ሲልልኝ ያዘጋጀሁትን ማጣፈጫ ከላዩ ላይ አደርግና አቀርበዋለሁ። ይሄን ይመስላል ምርጥ የቀረፋ ዳቦ ወይም ሲናመን ሮል። እንደወደዳችሁት እርግጠኛ ነኝ። አስተያየት፣ ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።